Hello, hello, Apple. We are WARZONE. Tell us about ግድብ ያረጋናል ማለት ነው። ሶ በሚመቸን ቀን ለቃለን፣ ግን ቅዳሜ ነው ግዴታ ነው ቅዳሜ ነው ለቃለን። ሶ ሰብስክራይብ አላረጋችሁ ሰብስክራይብ አድርጉ፣ ላይክ ሼር ኮሜንት አድርሳ። ዛሬ የአዜብ ወንድወሰን የምትባል አርቲስት እሽክም የሚል ሙዚቃ ለቃለች። ሶ እሱን ዛሬ ሪአክት እናደርጋለን። ላስታሮክ ቪዲዮ ካላችሁ ጋር አለ 500 ሞጋት አለብን። አሁንም ሰብስክራይብ አላረጋችሁ ሰብስክራይብ አድርጉ። እንደምን እንደምናችሁ። እንግዲህ የሳምንቱ መጨረሻ ቀን እሁድ ላይ ነን። ነገ ወደ ክላስ እንገባለን። እኛም እንዳያችሁ ስራ መጀመሩም ነገ ስራ ይጀምራል። መስቀልም ይደርሰ ነው። የባል ቪዲዮ ጠብቁ። መስቀል አዲስ እስቲ ጥሩ ሙዚቃኞች እስቲ መስቀል ዘፈን ልቀቁልን እስቲ። ምንድን ነው የምጠብቁት? አሁን ወደ ሪአክታችን እንግባ። ብዙ ወሬ ማለት አይገባ። የሚገርም ቫይብ ላይ ነን ማለት ነው። ናሆሚ ከርድስ ኳሊቲ ሙዚቃ ካለ ይቅርታ እንጠይቃለን። አጣጥም ይላል ማለት ነው። አ ሆም ሪከርድስ አስራ ስድስት ፊልም ፕሮዳክሽን። ኦኬ ኦኬ። አሃ ሸኮሪ ነው ረሱ። አሃ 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 ሸኮ ና ከመጀመሪያ ነው ማስጀመር ያለብን። አለብኝ አረ ዘፈን ተርስተኛል ከጀመር አንተ እንደዚህ ጎዝ ነች እንዴ ቺል ጀመር ሸንኮሬ መረጋ እታበባ ጅባ አባቷ ፈቅዶል እሷን ስታገባ ላይኗን ኩላች ነገም ፈሮንቴ ዘፈን እንደዚህ ላይ አለ የእሷማ እሽክም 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 አበባ ሳይነሽብ የዛፍ ግባ እሽክም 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 አበባ ሳይነሽብ የዛፍ ግባ ዳሶር ተጥሎ ኃይሎ ጋሴባ ድምፅ ልገባ ዋል ሻል ጀምር አልጠበኩም ማለት እንደዚህ አይነት ዘፈን ማሪ ኮኮብ የቤቴ ገርማ የህልሜ ፍቺ የፍቅሬ ታዝማ የልቤ ፍቃድ ያይኖቼ ስስት አበቃኒ ሀውለዚ ሰገነት ማሪ ኮኮብ የቤቴ ገርማ የህልሜ ፍቺ የፍቅሬ ታዝማ የልቤ ያራራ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 ራ
ሰዓቱ ራሱ ማለት ነው ባሉ ይጠብቅ ሸንኮሪ እሽክም ነው ማለት ነው በዚህ ዘፈን እሽክም ነው ታኒ አሌክሲ ለፍ ነው ሙዚቃ ቀነብርና ዜማ ኪሩቤል ተስፋ ማስተኝ ግጥም ሳምሶን ሽፈራው ዳይሬክተር ኤልሳቤት በለጠ የምር አንደኛ ዘፈን የምር በጣም ይሰርች አልጠበኩም በቃ አሪፍ ዘፈን ነው ተብሏል ተወዷል ግን አዚብ ወንድወሰን ይወጫል ላይክ እኔ ያን እንትን ያለሽ ነው ፊልም ላይ እንትን የምር ዘፈን ነው ከዚህ በኋላ አልበም ምናምን ነገር ነው የምጠብቀው ማለት ነው የምር በጣም ትሻልች ደስ የሚል ዘፈን ነው ክሊፑ ደግሞ በዛ ላይ ክሊፑ ቦታው ሎኬሽኑ የተቀመጠው ኮስቲዩም በጣም አሪፍ የሆነ ነገር ነውና ለዘፈኑ የሆነ ነገር ሰጥቷል ማለት ጣል አርጎ በታዲ ነው ጣል ነው ስፓይስ አረገበ ማለት ነው ሶ በጣም አሪፍ ዘፈን ነው ተርስቲቫል ዘፈኑ ደግሞ በዛ ልክ እሽክምና እንትን የሚለው ፓርት ነበር ይዛት ገባውና ነገር የሚለው ፓርት ተርስቲቫል በጣም አሪፍ ዘፈን ነው በአጠቃላይ ዘፈኑ ተርስቲቫል ክሊፑን ተርስቲቫል ለምን እንትን የሚወጣለት ነገር ይለ ደስ የሚለው ቀጥይበት የምር ላይክ አሁን ከዚህ በኋላ አለበምናምን ነገር ነው የምጠብቀው ሲንግል ነው ነገር አንፈታ አሩ ነው ከዚህ ዘፈን እንዳላ ቼክ እናረጋውና ወይስ ያን ልቀን ሪአክት እናገብታል ሰብስክራይብ አድርጉ ሰብስክራይብ አድርጉ ዘራክታችን ይመስላል ሙዚክ ሪአክት ነው እንግዲህ ነገም አይ ቲንክ ሙዚክ ሪአክት ነው ሶ ሰብስክራይብ አላደረጋችሁ ሰብስክራይብ አድርጉ ላይክ ሼር ኮሜንት እንዳይረሳ በቀጣይ ቪዲዮስ እንገናኝ ድረስ ቺዝም ዛሬ ጣና ያፈላችሁ ነክስት ያች ፒስ አውት